سلام تینه استلند تامل کاشچین یه به گام لکیت سنجو هگنه هگنه کودکی میداسه سبب سامن تی تلیم پروگرام نو یه لطو ویتال سعودی اچین فردی به تکایی علومی مسرویل فرم سرایچین به ملکات نو ویت من نادرگو که کبراتو سلامون آردا که فدرال تکلیف فردی بیت مکتل پریزیدنت گانو پروگرامون تبابلن من نزدگاجو که جستیس فورال پلیزیم فلوشیپی تو پیگانو غری جستیس فورال پلیزیم فلوشیپی تو پیا که አትኩሮቱን የሚያደርገው ሰባይ መብት ላይ ያደረገ ድርጅት ነው አብራችሁን ቆዩ ክቡራት ሰለሞን አረዳ የፌደራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት እንኳን ሰላም መጡ እንኳን ሰላም ተበቃችሁ ስለጋበዛችሁኝም በጣም አመሰግናለሁ በፌደራል ጠቅላይ ፍርድ ቤት በኩል የሚሰሩ የሪፎርም ስራዎች አሉ የተለያዩ ህጎች እየወጡ ነው ፍርድ ቤቱም በአዲስ መልክ ይመስለኛል ከአስራ ምናምን ዓመት በላይ ሲያገለግል የነበረው የፍርድ ቤት ማቋቋሚያዎች ተቀይሮም ሶቷል ከዳኝነት አስተዳደርም ጋር ሌሎች በርካታ ወጥተዋልና እንደው ከፍርድ ቤት ማቋቋሚያዎችን ጀምሮ ክብራት ሰለሞን ይቻላል ይቻላል እስኪ ምንድነው አዲስ ነገር ይዞ የመጣው ነገር ምንስ ይፈታል አሁን መግባለያ አንተ እንደገለጽከው ይሄ የፍርድ ቤት ማቋቋሚያ አዋጅ ለብዙ ዘመናት ስራ ላይ የነበረውን አዋጅ ቁጥር አም 88 እንግዲህ በመተካት ይወጣ ህግ ነው አዋጅ ቁጥር 2588 የኢትዮጵያ ህግ መንግስት በ1987 እንደታወጀ ከዛ በኋላ የፌደራላዊ ስርዓት ሲቋቋም ክልሎች ስልጣን በክልል መንግስትና በፌደራል መንግስት ማከለ ያለውን የስልጣን በህግ መንግስቱ ላይ የስልጣን ክፍፍሎችን መነሻ ማድረግ በህገ መንግስቱ ላይ የፌደራልና የክልል ዳኝነት አቋቋመ ህገ መንግስቱ ራሱ ያቋቁማል ይሄ በህገ መንግስቱ ላይ የተቋቋመው የክልልና የፌደራል ፍርድ ቤቶችን ስልጣናቸው ምን ሊሆን ይገባል የፌደራል በፌደራል ፍርድ ቤቶች የሚታዩት ጉዳዮች ምንድናቸው በክልል ፍርድ ቤቶች የሚታዩት ጉዳዮች ምንድናቸው የፍርድ ቤቶች አደረጃጀትን ምን መምሰል አለበት የሚሉትን ዝርዝር ድንጋጌዎችን በተለይም ደግሞ ማቴሪያል ጁሪስዲክሽን የስራ ነገር ስልጣን ለመጀመሪያ ጊዜ እንግዲህ የፌደራላዊ ስርዓትን ኢትዮጵያ ተግባራዊ ስታደርግ የፍትሐብሔርም ሆነ በወንጀል የስራ ነገር ስልጣን ለክልሎችና ፌደራል ፍርድ ቤቶች የተሰጡት ምንድናቸው ምለውን በግልጽ ለይቶ አስቀምጦ በህገ መንግስቱ ከታወጀ በአንድ አመት ጊዜ ውስጥ በ1988 ነው የወጣው እንግዲህ ይሄ አዋጅ ቁጥር 2588 በጣም ፈጥኖ ነው የወጣው ማለት ነው ፈጥኖ ነው የወጣው ይሄ አዋጅ አሁን 25 አመት ስራ ላይ ውሏል ሲታይ ማለት ነው ከ25 አመታት ስራ ላይ ሲውል አንዳንድ ጊዜ የተለያዩ ማሻሻያዎች ተደርጎለታል ከዋላ አዋጆቹ ስለዚህ ይሄ አዋጅ በተወሰነ መልኩ ባዚ አዋጆች ብዙ ስራዎች ተሰርቷል አያሌ በርካታ ሊባሉ የሚችሉ ውጤቶችም ተመዝግቧል ነገር ግን አሁን ከደረስንበት የህብረተሰብ እርግጥ ደረጃም ሆነ ልናደርጋቸው ከመናስባቸው አዳዲስ አሰራሮችን ከማስተዋወቅ ማንፃር ሆነ አዳዲስ ሊተገብሩ የሚገቡ ነገሮች ለማካተት በተለይም በሪፎርሙ ጋር ታይዞ ያሉን ሁኔታዎችን ከግንዛቤ ማስገባት ይህን አዋጅ በአሁኑ ጊዜ መተካት አስፈላጊ ነው የሚል ግንዛቤ ለተወስዶ ነው እንግዲህ ይህ አዋጅ ባለፉት 3 አመታት በርካታ ውይይቶች ከተደረጉበት በኋላ አሁን ባለፈው ጥር 2013 በፓርላማ ጸድቆ ወደ ግንቦት መጨረሻ አካባቢ ላይ ለህትመት ሊበቃችሏል አሁን አዋጁ ተግባራዊ እየተደረገ ይገኛል እዚህ አዋጁ ቁጥር 1234 ነው 1234 2013 የዚህ አዋጆች እስቲ ምን አዳዲስ ነገሮች ይዞ መጥቷል የሚለውን ነገር ላይ አንዳንድ እንግዲህ ንጥቦችን ለማንሳት ያህል አንደኛ እንደሚታወቀው ቀደምም ህገ መንግስት ተቀሽላለው ህገ መንግስትን እና የፍርድ ቤቶች ያላቸው ህገ መንግስትን ከማስከበር አንጻር ህገ መንግስትን ከመተርጎም አንጻር ህገ መንግስትን ተግባራዊ ከማድረግ አንጻር ፍርድ ቤቶች ምን ሚና ሊኖራቸው ይገባል የሚለውን በሚመለከት እንደምታውቁ እንግዲህ ብዙ ጊዜ በተለይም ከህገ መንግስት ትርጉም ጋር ታይዞ ህገ መንግስት ትርጉም ለፌደሬሽን ምክር ቤት ተሰጥቷል ፍርድ ቤቶች የህገ መንግስቱን ጉዳይ መነካካትም የለባቸውም የሚሉት ነገሮች በጣም አንዳንዱ ደግሞ አይ ህገ መንግስትኮ የዳኝነት አካሉ ወንኛው ስራው ህግ መተርጎም ነው ህገ መንግስትም አንዱ ህግ ነው ስለዚህ በህገ መንግስት መተርጎም ሂደትም የራሳቸው ሚና ሊጫወቱ ይገባል የሚሉ አከራካሪ ነገሮች አሉና
በሀገራችንም ደግሞ የህግ መንግስት ትርጉም ጋር ታይዞ በተለይም የመጀመሪያዎቹ 1955 በፈረንጆቹ አቆጣጥር የወጣው ህግ መንግስትም ከዛም በኋላ በወጡት ህግ መንግስቶች ላይ ህግ መንግስት ትርጉም ላይ ይሄ ነው ሰፋ ያለ የአስራር ስርዓቶችን ከመዘርጋት አንጻር ክፍተቶች ያሉብን ከመሆኑ በታሪክ እንግዲህ አንዳንድ ማስታወሻዎች ታሪክ እንትኖች እንደሚያሳዩት የንጉሱ ዘመን መጨረሻ አካባቢ ላይ በ1965 በፈረንጆቹ 1948 ህገ መንግስት እንዲሻሻል ሐሳብ ሲቀርብ የህገ መንግስት ትርጉም ለመደበኛ ፍርድ ቤት ሊሰጥ ይገባል የሚል ረቂቅ ህገ መንግስት ሁሉ መዘጋጀቱን ነው አንዳንድ ማስታወሻዎች የሚያሳዩት። ያኔ ሐሳቤ ነበር ማለት ነው። ሐሳቤ ነበር 1965 ለክ ንጉሱ ከመወረዱ በፊት የነበረው ሁኔታ ጊዜ ማለት ነው። ስለዚህ ከዚህ ከህገ መንግስት ትርጉም ጋር ታይዞ ህገ መንግስትን ከመተግባራዊ ከማድረግ ህገ መንግስትን ከመተርጎም አንጻር እንደ ዳኝነት አካል የፍርድ ቤቶች ምን ማድረግ ይጠበቅባቸው ለሚለው ነገር በተወሰነ መልኩ እነዚህ ነገሮች ለማብራራትና ግልጽ ለማድረግ የተወሰኑ ድንጋጌዎች በዚህ አዋጅ ላይ ተካተው እናገኛቸዋለን። ላብነት ያህል አዋጅ ቁጥ በዚህ አዋጅ ላይ አንቀጽ 2 4 ላይ መሰረታዊ የህግ ስህተት የሚለውን ነገር ምንነት አዋጁ ሲያብራራ መሰረታዊ የህግ ስህተት የመጨረሻ ፍርድ የተሰጠበት መሰረታዊ የህግ ስህተት ሰበር የማረብ ስልጣን ሲሰጠው በዚህ አዋጅ አንዱ የመሰረታዊ የህግ ስህተት ምንነት ያ የተወሰነ ውሳኔ የህገ መንግስቱን ድንጋጌዎች የሚቃረን እንደሆነ ይላል። የህገ መንግስቱን ድንጋጌዎች የሚቃረን መሆኑን ዳኞች ውሳኔዎችን በሚመረምሩበት ጊዜ የመጨረሻ ውሳኔዎች ለሰበር በሚያዩበት ጊዜ የመጨረሻው ህግ ስህተት ተፈጽሞበታል ወይስ አልተፈጸመበትም የሚለውን ለማወሰን ውሳኔውን ከህገ መንግስት አንጻር የማየት የመፈተሽ የመመርመር ኃላፊነትና ግዴታ ይጥልባቸዋል ማለት ነው። ስለዚህ አንዱ ይሄን ማሳያ ይሄ ነው ተብሎ ሊወሰድ ይችላል። ፌዴሬሽን ምክር ቤት አካባቢ ለኮንስቲቱሽናል ኢንኩሪ ካውንስል ፍርድ ቤት እስከሚመስል ድረስ በርካታ ጉዳዮች ሄዱ ነበር። ያንን ይፈታል ወደሚል ድብዳቤ ሲሆን እውነት ነው። እነዚህን ለምን እንዳል በተለይ ህገ መንግስት ፍርድ ቤቶች ሮሉን የሚጨምረው ነገር ለጨርስና ይሄን ጥያቄ በመልስ ደስ ይለኛል። ጥሩ ጥሩ። ስለዚህ አንደኛው የመሰረታዊ የህግ ስህተት ምንነት አሁን ቀደም እንደገለጽኩት ሲመረምሩ ዳኞች ከህገ መንግስቱ አንጻር ነው ውሳኔውን የሚመረምሩት ማለት ነው። ሁለተኛ 3-1 አህላይ እንደተመለከተው አሁንም ፍርድ ቤቶች ህገ መንግስትን መሰረት በማድረግ በሚነሱ ክርክሮች ላይ ዳኝነት እንደሚሰጡ በዚህ አዋጅ ላይ ተመልክቶ ይገኛል። በአንቀጹ አንቀጽ 3-1 አህላይ እዛ 3-2 ላይ አዋጁ ላይ ፍርድ ቤቶች በህገ መንግስቱ አንቀጽ 9-2 እና 13-1 መሰረት ህገ መንግስቱን ተግባራዊ ያደርጋሉ የሚልም ተቀምጧል። ከዛም አልፎ በአዋጁ አንቀጽ 11-4 ላይ በህገ መንግስቱ የተመለከቱትን መሰረታዊ መብቶችና ነጻነቶች ተጥሶብኛል የሚል ግለሰብ እነዚህ መብቶቹ እንዲከበሩለት አቤቱታ ለፌደራል ከፍተኛ ፍርድ ቤት ማቅረብ እንደሚችል በዚህ አዋጅ ላይ ተመልክቶ ይገኛል። በአዋጁ አንቀጽ 10 አሁን የክልል ፍርድ ቤቶች የሰበር ስልጣንን ሲወስን የክልል ፍርድ ቤት የተወሰኑ ውሳኔዎች ለፌደራል ጠቅላይ ፍርድ ቤት ቀርቦ በሰበር የሚታዩት ውሳኔዎቹ ህገ መንግስቱን ድንጋጌዎቹ የሚቃረኑ እንደሆነ ነው የሚል ድንጋጌዎች ተደንግጎ ይገኛሉ። እነዚህ ድንጋጌዎች ምንን ታሳቢ አድርጎ ነው የተመለከቱት? ምክንያቱም ብዙ ጊዜ ቀደም እንዳልኩት የህገ መንግስት ትርጉም በኢትዮጵያ ህገ መንግስት አቋም የተያዘበት የህገ መንግስት አጣሪ ጉባኤ በባለሙያ የተደገመ የሙያ ምክር ይሰጣል። የህገ መንግስት ትርጉም ግን የሚሰጠው የፌዴሬሽን ምክር ቤት ነው። ስለዚህ ፍርድ ቤቶች ከህገ መንግስቱ ጋር ምንም አይነት መነካካት የለባቸውም። ህገ መንግስቱን የማየትም የመተርጎምም ግዴታ የለባቸውም ወደሚለው እሳቤ ተወስዶ ብዙ ጊዜ እዚህ አካባቢ ላይ ብዥታዎች አሉ፣ ሲያከራክሩ ይታያሉ። አብዛኛው ጉዳዮችም ወደ ሃውስ ኦፍ ፌዴሬሽን ቅድም እንዳልከው የመሄድ አቤቱታዎችን የማቅረብ በፌዴራል ጠቅላይ ፍርድ ቤት የተወሰኑ የሁሉም ውሳኔዎች ሰበር ውሳኔዎች የተወሰኑ ውሳኔዎች ለህገ መንግስት አጣሪ ጉባኤ አቅርቦ ፌዴሬሽን ምክር ቤት የማቅረቡ ጉዳዮች በየጊዜው እየጨመሩ መሄዳቸው ህገ መንግስቱን በተግባራዊ በማድረግና በመተርጎም ዘገድ ፍርድ ቤቶች መጫወት የነበረባቸውን ሚና አልተጫወቱም የሚሉ ታሳቢዎችም ሊነሱ ስለነበር ይሄን አዋጅም ስናወጣ ይሄ አዋጅ በህገ መንግስቱ ላይ የተመለከተውን ህገ መንግስቱን የመተርጎም ስልጣን
ለፌደሬሽን ምክር ቤት ተሰጠውን የሚሽረሽር ሳይሆን በበለጠ የሚያጠናክር ነው። ምክንያቱም የዳኝነት አካል እንደ ዳኝነት አካል እንደመሆናችን መጠን ዳኝነት አካል ዋንኛው ስራው ህግ መተርጎም ነው። ህገ መንግስትም ደግሞ የዛው አንዱ አካል ነውና ዳኞች በቀጣም ሆነ በተዛዋሪ በየዕለት ተዕለት ስራዎቻቸውን በሚያከናውኑበት ጊዜ የዳኝነት ስራዎቻቸውን በሚያከናውኑበት ጊዜ ህገ መንግስቱን ተግባራዊ ማድረግ የህገ መንግስቱን ድንጋጌዎች የመተርጎም ሲባል እንግዲህ ዋንኛውን የትርጉም ስራ ሳይሆን የፕሪሊሚነሪ ሮል የሚጫወቱ ከሆነ ህገ መንግስቱ ተግባራዊ እንዲሆን ከማድረግ አንጻር ህግም በሚተረጎምበት ጊዜ እያንዳንዱ የሚተረጎሙት ህጎች ህገ መንግስቱን የማይጻረሩ ህገ መንግስቱን ላይ ያሉትን ትልቅ መርሆችን ከግንዛቤ ውስጥ ባስገቡ መልኩ ህግ ዳኞች የዳኝነት አገልግሎት እንዲሰጡ ውሳኔዎች እንዲወስኑ ህግን እንዲተረጉሙ እንዲያስችላቸው ለማድረግ ነው። እንግዲህ አሁን ይሄኛው አዋጅ በሰፊው ይሄንን በየጊዜው የሚነሱ ያሉትን ክፍተቶች ለመሸፈን ተብሎ እነዚህ ነገሮች እንዲካተቱ ተደረጉት ማለት ነው። ሌላው እንግዲህ የሰበር ስልጣን ነው። አሁን በዚህ አዋጅ ላይ የተነካካው ሰበር ላይ ቀደም እንደገለጽኩት በመነሻው የሰበር ስልጣን ህገ መንግስቱ ነው። በህገ መንግስቱ ላይ ማናቸውም የመጨረሻ ውሳኔ መሰረታዊ የህግ ስህተት የተፈጸመበት ከሆነ የፌደራል ጠቅላይ ፍርድ ቤት ጉዳዩን በሰበር ፌደራል ጠቅላይ ፍርድ ቤት ሰበር ችሎት ጉዳዩን የማረብ ስልጣን ተሰጥቷል በህገ መንግስቱ። በአዋጅ ቁጥር 2588 ይሄው ድንጋጌ ተካቶ እናገኛለን። አዋጅ ቁጥር 2588 ባለፉት 25 ዓመታት ተግባራዊ ሲደረጉ እንግዲህ በሰበር ለማቅረብ ሁለት ምክንያቶች ናቸው መሟላት ያለባቸው። አንደኛው የመጨረሻ ውሳኔ መሆን አለበት፣ የተወሰነ ውሳኔ። ያ የመጨረሻ ውሳኔ በዳኝነት አካል ወይንም ደግሞ የዳኝነት ነክ በሆነ አካል ወይንም በሌላ አካል የተወሰነ የመጨረሻ ውሳኔ መሆን አለበት። ሁለተኛው ያ ውሳኔ መሰረታዊ የህግ ስህተት የተፈጸመበት ሆኖ ሲገኝ ነው ሰበር ያንን ውሳኔ ለማረም ስልጣን የተሰጠው ማለት ነው። እዚህ ላይ እንግዲህ የሚታየው ነገር ምንድን ነው? መሰረታዊ የህግ ስህተት ምንድን ነው የሚለውን በሚመለከት ዳኞች በትርጓሜ የመሰረታዊ የህግ ስህተት ምንነትን በተለያየ ጊዜዎች በትርጓሜ ይህንን ሂደት ይህን ኮንሰፕት ለማስፋት ለማብራራት በተለይም ደግሞ ጠቅላይ ፍርድ ቤቱ ሰበር ችሎት በርካታ ስራዎች ተሰርተዋል። ነገር ግን ይህንን ኮንሰፕት ለማብራራት ምንነት ለማብራራት የተሰሩ ስራዎች በርካታ ስራዎችም ቢሆኑም ነገር ግን የዚህ ምንነት መሰረታዊ የህግ ስህተት ምንድን ነው የሚለው ነገር ትርጉሙ ምን እንደሆነ ብዙ ጊዜ ሲያከራክር በዳኞች መካከል ልዩነቶች ሲፈጥር እናያለን። በተከራካሪ ወገኖች፣ በጠበቆች፣ በህጉ ማህበረሰብ፣ በአካደሚሽያ ብዙ ጊዜ ውይይቶች እና ክፍተቶች አከራካሪ ነገሮችን ሁሉ ሲፈጥር ይታያል እና በዚህ ይሄ ነገር ለምን ለማብራራት አይሞክርም በሚል በዚህ አዋጅ ላይ ይህን ጉዳይ ለማብራራት ተሞክሯል። በዚህ መሰረት በዚህ አዋጅ በአንቀጽ 24 ከሀ እስከ ሸ የተበለከቱት ነገሮች ህገ መንግስቱን ድንጋጌ የሚቃረን ከሆነ ከጭብጣ አያያዝ ጋር ችግር ካለበት ስልጣን የሌለው አካል ውሳኔውን የሰጠ እንደሆነ ወይንም የፌደራል ጠቅላይ ፍርድ ቤት የሰጠውን አስገዳጅ ትርጉሙን በመቃረም የተወሰነ ከሆነ ወይንም ደግሞ ህግ በሚተረጉበት ጊዜ የህግ አተረጓጎም ግድፈቶች የተፈጸሙበት ከሆነ ብለው ኤግዞስቲቭ በሆነ ሁኔታ ከሀ እስከ ሸ መሰረታዊ የህግ ስህተት ምንነትን በዚህ አዋጅ ላይ አብራርቶ ይገኛል። እነዚህ ከሀ እስከ ሸ የተመለከቱት ሁኔታዎች ብቻ መፈጸማቸው ግን በቂ አይደለም ነው የሚለው በዚህ አዋጁ ላይ። እነዚህም ተፈጽሞ ነገር ግን እነዚህ በመፈጸማቸው ግን ጉልህ የሆነ የህግ ጥሰት መሰረታዊ ጉልህ የሆነ የህግ ስህተት ያለበት ከሆነ በዚህ አዋጁ መሰረት መሰረታዊ የህግ ስህተት ተፈጽሞበታል ተብሎ ሊወሰድ ይችላል ማለት ነው። ስለዚህ እዚህ አካባቢ ላይ ያለውንም ብዥታ ለማጥራት ተሞክሯል ማለት ነው።
አቀማማጣቸው ኤግዞስቲቭሊ ነው አለ ኤግዞስቲቭ ናቸው ታስረው ነው የተቀመጡ ኤግዞስቲቭ ናቸው ከዚህ ውጪ ሜቢ አንድም በሌላ ያንዳንዱ ነገር በያንዳንዱ የሚሰካ ጉዳይ ነው የሚጠቃቅ ጉዳይ አሁን ለምሳሌ አዋጁ ላይ እንደምታዩ ምንድነው የህገ መንግስቱን ድንጋጌ የሚቃረን ህግን አላግባብ በመተርጎም የተወሰነ ከሆነ ለክርክሩ አግባብነት ያለውን ጭብጥ ሳይዝ ወይንም ያለፈው ከሆነ ባዳይነት ሊወሰን የሚገባው ነገር ጉዳይ ውድቅ ያደረገው ከሆነ በፍርድ አፈጻጸም ሂደትም ደግሞ ከተወሰነው ከዋና ፍርድ ጋር የማይገናኝ ትዛዝ የተሰጠበት ከሆነ የሞሰን ዳይነት ስልጣን የለው ስልጣን ሳይኖር የተወሰነ ከሆነ እንዲሁም የፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን አስገዳጅ የህግ ትርጓሜ በመቃረን የተወሰነ ይሁንልና እነዚህ ካስከሻ ያሉት አንዱ ካለና ግን ይሄ ብቻ በቂ አይደለም ይሄ ሆኖ ነገር ግን ላይ አይተ ከሆነ አንቀጹ ላይ ፍትህን የሚያዛባ ጉልህ የህግ ስህተት ያለበት እነዚህ ተፈጽሞ እነዚህ በመፈጸማቸው ግን ፍትህ የተዛባ ከሆነ ያ ፍትህን የሚያዛባ ጉልህ ስህተት የተፈጸመ ከሆነ እነዚህ አንዱ መሟላትና በተጨማሪ ደግሞ ቴስቱ ምንድነው ፍትህን የሚያዛባ ጉልህ የህግ ስህተት የተፈጸመበት ከሆነ መሰረታዊ የህግ ስህተት ተፈጽሞበታል የሚለው ነገር በዚህ አዋጅ ላይ ለማብራራት ጥረት ተደርጓል። ይሄ ብቻ አይደለም የመጨረሻ ውሳኔስ ምንድነው የሚለው ነገር ላይ ሲያከራክር ነበር። እዚሁ አዋጅ ላይ በ25 ላይ የመጨረሻ ውሳኔ ምንድነው ብለው በዳኝነት አካል ወይንም ደግሞ ሌላ የዳኝነት በህግ ስልጣን የሰጠው አካል ወይም ሌላም ተቋም በተቋማት በአማራጭ ምግብ ተሰጥቶ ሳይቀር የተሰጠ ውሳኔ ትዛዝ እነዚህ ውሳኔና ትዛዞች ደግሞ የይግባኝ ሂደታቸውን የጨረሱና ያጠናቀቁ መሆናቸውን በግልጽ በዚህ አዋጅ ላይ ለማመልከት ተበክሯል ማለት ነው። እንግዲህ እዚህ መነሻለት ተደርጎ መሰረታዊ የህግ ስህተት የተፈጸመበት የመጨረሻ ውሳኔ ለሰበር ችሎቱ ቀርቦ መታረም ይችላል ሲባል እነዚህን ሁለቱ ነገሮች ለማብራራት ጥረት ተደርጓል በዚህ አዋጅ ላይ። ይሄ ብቻ አይደለም ከዛ በኋላ እነዚህ መሰረታዊ የህግ ስህተት የተፈጸመባቸው መጨረሻ ውሳኔዎች ደግሞ ለሰበርስ እንዴት ይቀርባሉ? የሰበር ስልጣንስ ምን ሊሆን ይገባል? ያቀራረብ ስርዓቱስ ምን ሊሆን ይገባል የሚለው ደግሞ በአንቀጽ 10 ላይ የሰበርን ስልጣን በተለየ ሁኔታ አስቀምጦታል። በአዋጁ አንቀጽ 10 ማለት ነው። በአዋጁ አንቀጽ 10 እንግዲህ አሁን ትልቅ ለውጥ ከበፊት ከነበረው የተለየ ነገር የተደረገው አንድ እዚህ ላይ ነው። ምንድነው የተደረገው? እንደሚባለው በፊት የመጨረሻ ውሳኔ ሆኖ መሰረታዊ የህግ ስህተት የተፈጸመበት ውሳኔ በፌደራል ፍርድ ቤት የሚሰጥ፣ በክልል ፍርድ ቤቶች የሚሰጥ፣ በሌሎች ተቋማት የሚሰጥ ማናቸውም የመጨረሻ ውሳኔ የመሰረታዊ የህግ ስህተት እስከተፈጸመባቸው ድረስ ለሰበር ችሎቱ የማቅረብ ሁኔታዎች ነበሩ በፊቱ አዋጅ ላይ የተደነገጉት። እዚህ ላይ ለውጦች ምንድነው የተደረጉት? ምንም የተለየ ክራይተሪያ ሳይኖራቸው እንደወረደ ይመጡ ሳይኖራቸው አሁን ምንድነው በዚህ አዋጅ ላይ የተለየ አካሄድ የተከተልነው? መሰረታዊ የህግ ስህተት የተፈጸመባቸው የመጨረሻ ውሳኔዎች ለፌደራል ጉዳዮች ከሆኑ በፌደራል ፍርድ ቤቶች የተወሰኑም ይሁኑ በክልል ፍርድ ቤቶች በውክልና በፍርድ ቤቶች ውክልና በሚያዩባቸው ጉዳዮች የተወሰኑ ከሆኑ የፌደራል ጉዳዮች ከሆኑ የመሰረታዊ የህግ ስህተትን ክራይቴሪያና የመጨረሻ ውሳኔን ክራይቴሪያ እስከማሉ ድረስ ለሰበር ችሎቱ እንዲቀርቡ አድርገን የክልሎች ከክልሎች የሚመጡትን የሰበር አቤቱታዎችን ግን በተወሰነ መልኩ የተለየ አካሄድን ነው ያዋጅ የህግ የተከተለው። ተቆጥቧል። ምንድነው ያደረገው? በተወሰኑ ጉዳዮች አንደኛ ውሳኔዎቹ ህገ መንግስትን ድንጋጌ የሚጥሱ ከሆኑ ወይንም የፌደራል ጠቅላይ ፍርድ ቤትን የሰጠውን አስገዳጅ የህግ ትርጓሜ በመቃወር የተወሰኑ ከሆኑ ለፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቀርቦ ጉዳዮቹ ሊታዩ እንደሚችሉ፣ በሌሎች ጉዳዮች ግን ህግን አላግባብ በመተርጎም የሚሰጠው ውሳኔ የመጨረሻ ውሳኔ ጉልህ የሆነ ፍትህን የሚያዛባ የህግ ስህተት በመፈጸሙ ብቻ ለሰበር ችሎት ቀርቦ ጉዳዩ አይታይም። ሌላ ተጨማሪ መስፈርቶችን እዚህ ላይ እንዲካተት ተደርጓል። በተለይ በክልል ጉዳዮች ላይ ማለት ነው። በክልል ጉዳዮች ላይ ምን ተጨማሪ መስፈርት ተደረገው? ጉዳዮቹ አገራዊ ፋይዳ ያላቸው፣ የህዝብ ጥቅም ያላቸው ጉዳዮች እንደሆኑ ብቻ ነው በፌደራል ጠቅላይ ፍርድ ቤት
ሰበር ሰሚ ችሎቶች ሊቀርቡ ይችላሉ። የክልሎች ሰበር ወደ ፌደራል ጠቅላይ ያው ተመልካቾች በጣም ዲገነዘውት ይየን ምክንያቱም ማህበረሰቡን ጭምር የክልሎች ጠቅላይ ፍርድ ቤት ወደ ሰበር ወደ ፌደራል ለመምጣት እንደ ድሮው አይደለም። በጣም ተቆጥቧል አዋጁ ተቆጥቧል። ይሄ አንዳንድ ጊዜ አሁን አዋጁ ከወጣ በኋላ አንዳንድ ክርክሮች ሲነሱ አለው አንዳንድ ጽሁፎችንም እንደውም ህገ መንግስቱን ይጻረራል ይሄ አዋጁ ራሱ ምክንያቱም ለክልሎች አዋጅ ህገ መንግስቱ የሚለው ማናቸውም ውሳኔ ለሰበር ቀርቦ ሊወሰን ይችላል ይሄ በምን ሊገደብ ቻለ የሚለው ነገር ክርክሮችን ያነሳሉ። በነገራችን ላይ የሰበር መብት አይደለም እንደ ይግባኝ መብት ነው። ሰበር ስልጣን ነው። ስልጣን ደግሞ ምን ጊዜም በዝርዝር ህጎች የስልጣን ሽግሽጎች ሊደረጉ ይችላሉ። በእያንዳንዱ የክልል ጉዳይ ላይ በተለይ ለክልል ፍርድ ቤቶች በሰጡ ስልጣኖች ላይ እያንዳንዱን የፌደራል ጠቅላይ ፍርድ ቤት ቀርቦ የማረም ስልጣን ሊሰጠው ይገባል የሚለው ነገር ላይ ባለፉት 25 ዓመታት ያነስናደርክ ውጤታማ ሆነናል ወይ? በርካታ ጉዳዮች ይመጣሉ። የመሬት ይዞታ ክርክሮች ይቀርባሉ። አብዛኞቹ የመሬት ጋር ተያይዞ አሁን ለብነት ለማንሳት ያህል የመሬት ይዞታ ክርክሮች የራሳቸው ህግ አላቸው። ሁሉም ክልሎች ሊባል በሚችል መልኩ የተለያየ አይነት የመሬት ስሪት ህጎች አሏቸው። እነዛን ህጎች በክልል ፍርድ ቤቶች ከተረጎሙ በኋላ ወደ ፌደራል ጠቅላይ ፍርድ ቤት ሰዎች እየመጡ ለማሳረብ ጥረት የሚያደርጉበት ሁኔታ ምን ያህል ውጤታማ ሆነናል? ምን ያህል ሳሻሽደናል? ከክልሎች ፍርድ ቤቶች ሲበለጥ እንደውም ከባለሙያም ከህግ እነዛን ህጎችን ተግባራዊ ከማድረግና ከመተርጎም አንጻር ማን ነው በእውነት ውጤታማ የሆነ ዳኝነት አገልግሎት ሊሰጥ የሚችለው የሚለው ነገር ሲታይ አብዛኞቹ ጉዳዮች በተለይ ክልል ጉዳዮች ከታች ከወረዳ ጀምሮ የክልል ከፍተኛ ፍርድ ቤት፣ የክልል ጠቅላይ ፍርድ ቤት፣ ክልል በክልሎችም ደግሞ የሰበር ስልጣኖች የሰበር ችሎቶች አሉና እነዛ ሂደቶች ውስጥ አልፎ ሁሉም ነገሮች እዚህ መምጣት አለባቸው የሚለው ነገር ላይ አንደኛ እኛ ውጤታማ ስራ እንድንሰራ አላደረገንም። በዚህ መልኩ ይሄ አዋጅ መሻሻሉ ተገቢ ነው። ሁለተኛ ደግሞ ከህገ መንግስቱ ጋር የሚጻረር ነገር አለ። ምክንያቱም መብት አይደለም ይሄ የስልጣን ነው። ስልጣን ደግሞ በየጊዜው በዝርዝር ህጎች በሚወጡ ህጎች የስልጣን ሽግሽጎች ሊደረጉ እንደሚችሉ የሚታወቅ ስለሆነ ከዚህ አንጻር ነው እንግዲህ መታየት ያለበት። ፍራቻ ይመስላል አይደል? ምክንያቱም አጠቃላይ እንደዚህ ቀደም እንደ አይነት ተመሳሳይ ፕሮግራም ሰጪ ነበር መልከታ አላወቅኩ ግን ከባለፈው ተሞክሮ ሲታይ አጠቃላይ ሰበር አካባቢ ያለው ዳኞች ሰዋዊ ነው፣ ሰው ናቸው። ስለዚህ እንዴት ይቋቋሙታል? አጠቃላይ የሀገሪቱን ጉዳዮች በሰበር ይታይ ማለት በጣም አሰልቺ ነው፣ ፍትህም ለመስጠት ራሱ ሊያዛባ ይችላል የሚል እሳቤ አለና እንደውም አንዳንዴ የአሜሪካኖችንም ይጠቅሳሉ። የአሜሪካኖቹ ጠቅላይ ፍርድ ቤት ያላቸው 9 ናቸው። እነዚያ 9ኞቹ 300 ሚሊዮን የሚያስተናግዱት ግን በአመት እስከ 200 ሺህ መዝገብ ነው የሚሰራው ነው የሚሉት። ሁለት ስራ የለም ማለት ነው። 200 መዝገብ 200 ነው ጨራሽ 200 ነው መዝገብ 1000 ነው 200 መዝገቦች ነው። እነዚያ 9 350 ሚሊዮን በአመት 200 በቃ በመቶዎች የሚቆጠሩ መዝገቦች ነው የሚሰሩት። እነዛ ውሳኔዎች ግን የሚሰጡት ውሳኔዎች ግን ሀገራዊ ፋይዳ ያላቸው የሀገሪቱን የህግ ስርዓትን እንትን በማድረግ ሼፕ በማድረግ የህግ ስርዓቱን እንዲያድግ የህገ መንግስታዊነት እንዲጎለብት የህግ በላይነት ተግባራዊ እንዲደረግ በማድረግ ከፍተኛ ሚና ያላቸው ውሳኔዎችን ነው የሚያስተላልፉት። ስለዚህ እኛ ነገር ተሞክሮ ብንወስድ የሰበር ችሎቶች እንግዲህ አንተም ታቋለ ጠበቃም ሆነ የህግ ባለሙያ ሆነ በእያንዳንዱ ጊዜ የኛ ፍርድ ቤቶች በየዕለት ተዕለት የምናሳልፍበትን ሁኔታዎችን ትገነዘባለህ፣ ማህበረሰቡም ይገነዘባል ብዬ አስባለሁ። ሰበር ችሎቱን በርካታ ጉዳዮች ከክልሎች ይመጣሉ፣ ከዚህም ይመጣሉ። ጠቅላይ ፍርድ ቤት የግባኝ ችሎቶች አሉን። የመዝገቦች መጨናነቅ፣ ይሄ ጉዳይ በእንደዚህ አይነት ሁኔታ እያንዳንዱን ነገር በሰበር እያረምን ውጤታማ ሆነናል ወይ የሚለው ነገር እንግዲህ ህብረተሰቡም ያውቀዋል። እኛም እዛ ውስጥ ያለነው ሰዎች በተለያየ ሁኔታ በዛ ሂደት የምንሳተፍ ዳኞች፣ ጠበቆች፣ የህግ ባለሙያዎች ከዛ እንደምንገነዘበው ይሄ ውጤታማ አላደረገንም። ውጤታማ ሊያደርገን የሚችለው ነገር የአብዛኞቹን ስራዎች በበታች ፍርድ ቤቶች እንዲሰሩ አድርጎ የበታች ፍርድ ቤቶች ግን የሚሰሩበት አሰራርን ሼፕ በማድረግ ስርዓት በማስያዝ ሊያስይዙ የሚችሉ ውሳኔዎች፣ አስገዳጅ ውሳኔዎችን፣ አርአያ ሊሆኑ የሚችሉ ውሳኔዎችን በመወሰን ላይ
የሰበር ችሎት ወይንም በጠቅላይ ፍርድ ቤቱ ሀገራዊ ፋይዳ ባላቸው ጉዳዮች ላይ ቢያተኩር የበለጠ ዘመናዊ የህግ ስርዓት እንዲኖረን ከማድረግ ውጤታማ የሆነ ቀልጣፋና ውጤታማ የዳኝነት አገልግሎት ሊሰጥ የሚችል ፍርድ ቤትን ከማደራጀት አንጻር ሚናውን ሊጫወት ይችላል የሚለውን ነገር ተግባራዊ ከማድረግ ነው። እንደውም ወደዛ ሙሉ በሙሉ አልሄድንበትም። በተወሰነ መልኩ አሁንም የመዝገብ ፍሰቶቹ የተወሰኑ ነገሮች ይኖራሉ ብለን ነው ያሰብነው እንጂ ይሄ ብዙ ጊዜ እንናገራለን ፍርድ ቤቶች መሆን የነበረባቸው የፒራሚድ ቅርጽ ነው መሆን አለበት ብለን አብዛኛው ጉዳይ በስር ፍርድ ቤቶች እየታየ ከዛ በኋላ ወደ ላይ ሲሄድ ግን የጉዳዮቹ ብዛት ትንሽ ሆኖ ትንሽ ላይ የሚታዩ ጉዳዮች ግን በጣም ለሀገር ጠቀሜታ ያላቸው ሀገራዊ ፋይዳ ያላቸው የህግ ስርዓትን ለመወሰን ትላልቅ ጽንሰ ሐሳቦችን ለማትሰረጽ ተግባራዊ ለማድረግ መብቶችን ለማስከበር በሚደረጉ ውሳኔዎች ላይ ቢጠመዱ የጠቅላይ ፍርድ ቤት ስልጣን በሚል ነገር ተመስርቶ ነው ይሄን ነገር በተወሰነ መልኩ ለማድረግ ሞክረናል። አሁንም ግን ብዙ የሚቀረን ነገር ይኖራል። በአንድ ጊዜም ሌሎች ሀገሮች ጠቅላይ ፍርድ ቤቶች ይሄን ይመስላሉና እኛ ወደዛ መግባት አለብን ብለን እንድንገባ የሚያስችለን ነገር አለ። እስቲል አሁንም ከነዚህ አሁን አዋጅ ቁጥር 1234 አንቀጽ 10 ላይ ያለው የሰበር ስልጣን የተወሰነ ለውጦችን ነው እያደረግነው። ሙሉ በሙሉ አሁንም ህገ መንግስት እንድንጋጋ የሚጻረር ከሆነ ሊመጣ ይችላል የክልል ጉዳይ የአስገዳጅ የሰበር ትርጓሜዎችን በመጣስ የተወሰነ ከሆነ አውቶማቲካሊ ይመጣል። ከዛ ውጪ ያሉትን ጉዳዮች ነው እንግዲህ በአገራዊ ፋይዳ ያላቸው የህዝብ ጥቅም ጋር የተያዙ ጉዳዮች ያለው ማለት ነው። ስለዚህ በተወሰነ መልኩ የመቀነስ ፊልተር የማድረግ ነገር ነው እንጂ ሙሉ በሙሉ የፊልተሪንግ ሜካኒዝም ውስጥም ገብተናል ብዬ አላምንምና በዚህ ረገድ ህብረተሰቡም ብዙ ጊዜ ታዳማ የት ሄደን እናሳርማለን የት ሄደን ፍትህ እናገኛለን የሚለው ነገርም ስጋት ሊገባው ይገባል። አሁን ስቲል የመብት ጥሰቶች ካሉ የጠቅላይ ፍርድ ቤቱ ሰበር ችሎት የሚያርብበትን ስልጣን ሙሉ በሙሉ የሚገድብ አይደለም የሚለውን አስተያየት ለማከል ፈልጌ ስጋት እንዳይመጣ። አዎ ግን እዚህ ጋር የሆነ ነገር አስባሉኝና ይሄ ስካውን የመጣበት መንገድ እንደተባለው አጠቃላይ መርሁም የሆነው እንደ ፒራሚድ ላይክ ነው መሆን ያለበትና ግን እስካሁን የነበረው እንደ ዋርካ ነው አይደል ይሁን ያለው ጠቅላላ ከታችን እንት ይመጣና ከዛ እንዴት ዋርካ ሆነ? ጠቅላይ ፍርድ ቤቱ ዋርካ ሆኖ አሁን ፍርድ ቤቱ ፌደራል ጠቅላይ ፍርድ ቤት ነው። ከታች ከፍተኛ ፍርድ ቤትና መጀመሪያ ደረጃ ፍርድ ቤት በአዲስ አበባና በድሬዳዋ ላይ ነው ያሉት። የአዲስ አበባና ድሬዳዋ ጉዳዮች ብቻ ነው የሚያዩ። ወደ ላይ ሲሄድ ጠቅላይ ፍርድ ቤት ሰበር ችሎቱ ጋር ሲሄድ የአዲስ አበባና የድሬዳዋ ጉዳዮችም ይመጣሉ። የሁሉም ክልሎች የ9ኙ ወይም የ10ኙ ክልሎች ደግሞ ጉዳዮች ይመጣሉ። ስለዚህ ከታች ተገላቢጦሽ ሆኖ ፒራሚድ መሆን የሚነበረው ከላይ ዋርካ ሆነ። ስለዚህ ያን በተወሰነ መልኩ ካልቀየር ነው ሞክረናል ተግባራዊ አድርገናል ሰርተንበታል። እያንዳንዳችን የማህበረሰቡ የህግ ማህበረሰቡ ዳኞችም እንግዲህ በዚህ ላይ በቂ ውይይት አድርገናል። ይሄን አዋጆችን ለተግባራዊ እንደምናደርግ ያን ነገር ያለፈው ጊዜ ውጤታማ አድርጎናል ወይ? ውጤታማ አላደረገንም። የሰበር ችሎት በመዝገብ ተውጦ እለት እለት መዝገቦችን እንደ ትራያል ኮርት ከትራያል ኮርት መበለጠ መዝገቦች እንደ መደበኛው ፍርድ ቤት ክስ የሚሰማ ጉዳይ ሆኖ ከጠቅላይ ፍርድ ቤቱ ትላልቅ ሌሎች ሀገሮች ጠቅላይ ፍርድ ቤቶች የሚሰጡትን ውሳኔዎችን እንዴት ኤክስፔክት ልናደርግ እንችላለን? ብዙ ጊዜ ጠቅላይ ፍርድ ቤቱ እኮ ውሳኔዎቻቸው ጥልቅ አይደለም የህግ ፍልስፍናን መነሻ አድርጎ በዛ መሰረት የህግ አተረጓጎምን የዳበረ የአተረጓጎም ስልትን ተከትሎ ይዘቱ ጥልቀቱ ከቅርጹም ጀምሮ ውሳኔዎቹ ግድፈቶች ይታዩበታል የሚሉ አስተያየቶችና ትችቶች ይቀርባሉ። እነዚህ አስተያየቶችና ትችቶች ተገቢ ናቸው። ነገር ግን በሌላ አንጻር ደግሞ መታየት ያለበት ጠቅላይ ፍርድ ቤቱ ወይም ሰበር ችሎቱ ከሁሉም የኢትዮጵያ ክፍል የዳኝነት ክርክር የተደረገባቸውን ጉዳዮች ከዳኝነት አካላትም በአስተዳደራዊ አካላትም የተሰጡ የመጨረሻ ውሳኔዎች እንዲሁም በአማራጭ ሙግት መፍጫም ሂደት አልፎ ደግሞ በዛ አካባቢ ያለ በመጨረሻ የተሰጡ የመጨረሻ ውሳኔዎች እነዚህ ነገሮች ሁሉ በፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የማሳረሙ ነገር ሁሉንም አንድ ላይ በአንድ ፓኬጅ ይዘን መሄዱ ውጤታማ ያደርገናል ወይ? ውጤታማ አላደረገንም ነው። ውጤታማ ካላደረገን ደግሞ ይህን መለወጥ አለብን የሚል ነገር ነውና ይሄ አንድ እንግዲህ ፈንዳሜንታሊ ትልቅ ለውጥ ነው ብለን የምንወስደው ነው። በሂደት ደግሞ ይህን ነገር ተግባራዊ ስናደርግ
ያለውን ሊያመጣ የሚችለውን ኢምፓክት አብረን እናየው ይሆናል ማለት ነው። ድንጋጌ በውስጥ ያዘለው ነገር ይሄ በተለይ ገደብ ሲደረግ ይሄ ካፓሲቲ ቢልዲንግ ላይ በጣም መሰራት አለበት በየሰባለው ከታችም አሁን የተወሰነ ገደብ ወደ ሰበል እንዳይመጣ ገደብ ከተደረገ ወደ ታች ያለው ፍርድ ቤቶች ክልሎችም ጨምሮ የሚሰጧቸው ውሳኔዎች አጠቃላይ ይሄ ሳይንሱን የተከተለ የተሻለ የሚባል ለጥናትና ለምርምር እንዲያግዙ በቃ ጥራት ያለው ውሳኔ ለመስጠት ይሄ የሰው አቅም ግንባታ ላይ መሰራት እንዳለበት ያዘለ ሐሳብ አለው። ትክክል ነው። እንግዲህ አሁን በተለይ ለክልል ጉዳዮች ትልቁና ላፊነ ለክልል ፍርድ ቤቶች ተሰጥቷል ማለት ነው። አሁን የፍትህ ስለተዛባ ጉሉ የሆነ የግ ስተት ስላለ የፌደራል ጠቅላይ ፍርድ ቤቱ ይሄን አርሞ እነዛን ቴስቶች እስካላሟላ ድረስ ማለት ነው ከህገ መንግስቱና ከጠቅላይ ፍርድ ቤቱ የግ ትርጓሜ። ስለዚህ ይሄ አዋጅ ከፌደራል ፍርድ ቤቶችን ባለፈ በክልል ፍርድ ቤቶች ላይ ትልቅ ኃላፊነት ይጥላል። የክልል ፍርድ ቤቶች ጉዳዮቻቸውን ሲያስተናግዱ ውጤታማ ሆነ በሁኔታ ማስተናገድ እንዳለባቸው ከሰው አቅምም ከሂዩማን ካፒታል ከሰው ኃይልም ይሁን ጥራት ያለው ውሳኔዎችን ይመስጠት ያንን የማረጋገጥ ኃላፊነት አላቸው። ስለዚህ ስራውን እናንተ መስራት አለባችሁ፣ የምትወስዱት ውሳኔ የመጨረሻ ውሳኔ ይሆናል የሚል ይዘት ያለው ስለሆነ በነሱ ላይ ትልቅ ኃላፊነት ይጥላል። ትክክል ነው፣ ይሄ ስራ መስራት አለበት። አሁንም ግን እንደዛም ሆኖ ግን አሁንም ግን ሩም አለ የመታረም። ጠቅላይ ፍርድ ቤቱ እድሎ ሆነ የህግ አተረጓጎም እንዲኖር ለማድረግ አሁንም ስልጣን አለው። አንዱ ስልጣን አስገዳጅ የሰበር ውሳኔዎች አሉ። የክልል ፍርድ ቤቶች አስገዳጅ የሰበር ውሳኔዎችን በመቃረም የወሰኑ ከሆነ መጥቶ ሊታረም ይችላል። ህገ መንግስቱ አንዱ ቴስት ነው። ህገ መንግስቱ በመቃረም የተወሰነ ከሆነ ሊታረም ይችላል። በሶስተኛ ደግሞ ሀገራዊ ፋይዳ አላቸው። ስለዚህ ዞሮ ዞሮ እነሱ ላይ ኃላፊነትም እየጣለ ነገር ግን ደግሞ ሙሉ በሙሉ ደግሞ ኃላፊነትም ጥሎ የሰዎች የዜጎች መብቶችና ጥቅሞችም ደግሞ የሚታረሙበት መንገድ ዝግ ነው ማለትም አይደለም፣ ስቲል የሚታረሙበት መንገድ አለ የሚለውን ነገር ለማመልከት ፈልጌ ነው። ለህዝብ ጥቅም ሀገራዊ ፋይዳ የሚለውን ዲፋይን አልተደረገምና እዚህ አይገለጥ ይሆን ነው እንደ ጉዳዩ ሲመጣ እንደ በዛ እየተረጎመ እንግዲህ ይሄ ሀገራዊ ፋይዳ የሚለውን ነገር ለመተርጎም ጥረት ተደርጎ ነበር፣ ትዝ ይለኝ ነበር። ግን ማተርስ ኦፍ ናሽናል ኢምፖርታንስ ሀገራዊ ፋይዳ ያላቸው ምንድን ናቸው፣ የህዝብ ጥቅም ምንድን ናቸው የሚለውን ነገር ፍርድ ቤቶች በህግ ትርጓሜ ዳኞች በተለይ ጠቅላይ ፍርድ ቤት አካባቢ ላይ እያዳበሩት በትርጓሜ እየዳበረ ቢሄድ ይሻላል። እንደዚህ ጥቅል ነገሮችን መተርጎሙ ደግሞ የበለጠ አንዳንድ ጊዜ በምንፈልገው መንገድ ላይ ሆነና ስለሚችል ምንድን ነው ሀገራዊ ፋይዳ ያላቸው እንደየነገሩ ሁኔታ እንደ ጉዳዩ አግባብነት ይሄ ጉዳይ ሀገራዊ ጠቀሜታ አለው የህዝብ ጥቅም አለበት የሚለውን ነገር በትርጓሜ ጽንሰ ሀሳቡን እያዳበሩት እንዲወዱና ለዳኞች የተተወቁ መሆኑ አንጻር ብዙም ይህን ያህል መሰረታዊ ችግር አመጣም ብዬ አስባለሁ። ምክንያቱም ዳኞች እያንዳንዱ ጉዳይ ሲመረምሩት ይሄ ጉዳይ ምንድን ነው ከተከራካሪ ወገኖች ከሁለቱ ግለሰቦች ባሻገር የዚህ ውሳኔ መወሰን ሌላው ኢምፓክቱ ምንድን ነው? ምንን አንዳንድ ጊዜ አንዳንድ ክርክሮች በሁለቱ ግለሰቦች መካከል ክርክር ይመስላል። የነዛ የሁለቱ ግለሰቦች ክርክር አንዳንድ ጊዜ ግን የሚወሰነው ውሳኔና ፍርድ ቤቱ የሚሰጠው የዳኝነት በሌሎች ላይም ተጽዕኖ ሊያሳድር ይችላል። በሌሎች ግለሰቦች ሊሆን ይችላል፣ ተቋማት ላይ ሊሆን ይችላል፣ የቡድን መብት ስታይል ሊሆን ይችላል፣ የቡድን መብቶች ላይም ሊሆን ይችላል። በሌሎች አገራዊ ኢምፖርታንስ የሆኑ የአገራዊ ፒለርስ ጋር ሊጋጩ የሚችሉ ነገር እንደየጉዳዩ አይነት ፍርድ ቤቶች ዳኝነት እንዲያዩት ተደርጎ ነው። ይህንም እስቲ ወደፊት እንግዲህ በስራ ሂደት ስናየው እያየነው እንሄዳለን። ስለዚህ ትርጉም ለመስጠት ተሞክሮ ነበር የሚል ሲጀመር ሀሳቡ ነበር ማለት ታስቡ ነበር ያስቡ ነበር። አይ እኔ እንደው አልታሰበም የሚል ሀሳቢ ነው ቅር ያለኝ እንጂ እሱን አነሳው ማለት ነው። ታስቡ ነበር ያልታሰበ ሰው በውይይት ጊዜ መነሳቱ ትዝ ይለኛል። ሌላ አዲስ ነገር ይሄ ሰባት ዳኞች ጉዳይ። አዎ እንግዲህ እዛው ከሰበር ሳንወጣ እንግዲህ የሰባት ዳኞች ጉዳይም ፕሬዚደንት ጠቅላይ ፍርድ ቤት የሰበር ውሳኔ የሚሰጠው ውሳኔ አስገዳጅነት ባህሪ ይኖረዋል። ለተመልካች እንግዲህ ፕሬዚደንት ማለት ቀድሞ ውሳኔ ማለት ነው ያገኘ ለማለት ነው።
ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚወስናቸው ውሳኔዎች በሚወስናቸው ውሳኔዎች ደግሞ የሚሰጡ የህግ አተረጓጎሞች አስገዳጅነት ይኖራቸዋል። በያስገዳጅነት በበታች ፍርድ ቤቶች ከዛ በኋላ እንደ ህግ ሆኖ ያስገዳጅነት ሁኔታ ይኖራቸዋል ማለት ነው። እነዚህ ያስገዳጅነት ባህሪ ያላቸው የጠቅላይ ፍርድ ቤት ውሳኔዎች ለማሻሻል ቢፈለግ እንዴት ነው የሚሻሻለው? አንድ ጊዜ አስገዳጅ ነው ተብሎ ሁሉ ጊዜ ይቀመጣል ወይስ እንኳን የዳኝነት ውሳኔ ህግ ቢሻሻላል? እነዚህ ያስገዳጅ ውሳኔዎችን ለማሻሻል ደግሞ በአምስት ዳኛ ነበር ሲወሰን የነበረው፣ በአምስት ባላነሰ ዳኛ ነው አስገዳጅ ትርጓሜ የሚሰጠው። ይሄን ለማሻሻል ግን የሰባት ዳኞች ቢያንስ ሰባት ዳኞች ሰባት ታይልም ቢያንስ ሰባት ዳኞች የተሰየሙበት ውሳኔ እንዲሻሻል ይደረጋል ነው። ይሄ እንግዲህ ብዙ ጊዜ የሰበር ውሳኔዎቻችን አንዱ ውሳኔ አንዱ ችሎት ከአንዱ ችሎት የሚሰጠው እርስ በርስ የሚጋጫ ነው። በየጊዜው እኛ ያን ነገር ለማያዝ ራሱ አዳግቶናል። የትኛው ነው ተፈጻሚ የሚሆነው የሚለው ነገር በፍርድ ቤቶች አካባቢ ጠበቆች፣ የህግ ባለሙያዎች፣ ኢቭን በዳኞች አካባቢ ላይ ብጅታዎችና ክርክሮች ይነሳሉ። ያንን እንግዲህ አሁን ወጥ በሆነ ሁኔታ ችግሩን ለመቅረፍ ዝም ብሎ መቀያየር ሳይሆን አንድ ጊዜ አቋም የተያዘበትን አስገዳጅ ውሳኔ ለመቀየር ቢያስፈልግ ጉዳዩ መቀየር አለበት ብሎ ችሎቱ ካመነ ወይም ተከራካሪ ወገኖች ካመለከቱ ችሎቱ ያን ተቀባይነት አለው ብሎ የሚያምን ከሆነ ለፍርድ ቤቱ ፕሬዝዳንት ጉዳዩን ተንትኖ ከምክንያቱ ጋር በመግለጽ ያቀርባል። የፍርድ ቤቱ ፕሬዝዳንት ደግሞ ሰባት ያላነሱ ዳኞች እንዲሰየሙ ችሎቱን የማደራጀት ስልጣን ለፍርድ ቤቱ ፕሬዝዳንት የሚሰጠው በዛ መሰረት የፓናል ችሎት የሚባለው ቀደም ሲል የተሰጠውን አስገዳጅ የህግ ትርጉም የሚያሻሽልበትን መንገድ ነው እንግዲህ በዚህ ህግ ላይ ተመለከተው። ጥሩ። እዚህ ከሰባቱ ጋር ተያይዞ አንዳንድ ባለሙያዎች ሲያነሱ ላይ ነው እና ስብጥራቸው ከየት ነው የመጡት? ከምን አይነት ችሎት ነው? እሱ ላይም እንግዲህ ዞሮ ዞሮ ስብጥራቸው ከየት ይመጣል የሚለው ነገር ህጉ በግልጽ አያስቀምጥም። አሁን ራሱ መስራት ከጀመርነው ፕራክቲካሊ ኤክስፒሪየንሳችን ምንድን ነው? ችሎቱ ሪፈር ሲያደርግ ያው አምስቱ ዳኞች አሉ ማለት ነው፣ እዛ ችሎት ላይ ማለት ነው። ተጨማሪ ሁለት ዳኞች ናቸው የሚጨመሩት። ስለዚህ ሁለቱ ከየት ይመጣሉ ነው መሆኑ ጥያቄ መሆን ያለበት። አዎ፣ ሁለቱ ከየት ይመጣሉ ነው። ብዙ ጊዜ እንግዲህ ሁለቱን የፍርድ ቤቱ ፕሬዝዳንት ያመነበትን እስካሁን በምንሰራው ስራ አሁን እንደውም በቅርብ ጊዜ እያደረግናቸው ያለው ፍርድ ቤቱ ፕሬዝዳንትና እኔም በመሰየም ከአምስቶቹ ዳኞች ላይ በተጨማሪ ሆነን ጉዳዮቹን በፓነል የማየት ነገሮች ናቸው ያሉት። ከላይ ከላይ ይግባበትም ህጉ በግልጽ አያስቀምጥም። ዞሮ ዞሮ እነዚሁን የማደራጀቱ ነገር የፍርድ ቤቱ ፕሬዝዳንት ሁለት ዳኞች ተጨማሪ ዳኞች የሚሰየሙበትን ሁኔታ በማመቻቸት ጉዳዩ በሰባት ዳኛ እንዲታይ የማድረጉን ነገር ነው ህጉ ላይ ተመለከተው ማለት ነው። ኦኬ። እስኪ እንግዲህ በዚህ ዋጅ ሌሎች ማንሳት ካለብን እናንሳ። ስለ ነገር ስልጣን ላይ ነው አሁን ሽግሽግ የተደረገው። ስለ ነገር ስልጣን የማቴሪያል ጁሪስዲክሽን ላይ ቅድም እንዳልኩት በ88ቱ በወጣ አዋጅ ነው እንግዲህ የፌዴራልና የክልል የፍትሐብሔርና የዳኝነት ስልጣን ተብሎ ለመጀመሪያ ጊዜ የተከፋፈለው። አሁን ይህንን ያን 2588 ላይ የነበረውን በተወሰነ መልኩ የስልጣን ሽግሽጎች ተደርገዋል። የስልጣን ሽግሽጎ የጀመረው ቅድም እንዳልኩት ከሰበር ችሎቱ ነው። የሰበር ችሎቱ ስልጣን ከክልል በሚመጣ ጉዳዮች ላይ ቅድም በገለጽኩት ሁኔታ ለውጦች ተደርገዋል። ሌላው እንግዲህ አሁን ስልጣን ሽግሽግ የተደረገው አንደኛ የፌዴራልና የክልል ጉዳዮች የፍትሐብሔርና የወንጀል ጉዳዮች በአንቀጹ አዋጁ አንቀጽ 4 እና 5 ላይ የተመለከቱት ነገሮች በፊትም 2588 ላይ የነበሩ ናቸው። ግን አሁን የተወሰኑ ነገሮችን ለመጨመር ጥረት ተደርጓል፣ ለማብራራት ጥረት ተደርጓል። ምን የፌዴራል ነው፣ ምን ጉዳዮች ናቸው የፌዴራል ጉዳዮች፣ ምን ጉዳዮች ናቸው የክልል ጉዳዮች በወንጀልም በፍትሐብሔርም። ይህንን በተወሰነ መልኩ ግልጽ የማድረጊያ ነገሮች ዝርዝር ተደርጎ የመቅረብ ነገሮች አሉ። እንግዲህ የማቴሪያል ጁስቲክሽን ሌላው ስልጣን አሁን ለየት የሚያደርገው በፊት በየፍርድ ቤት ደረጃዎች ምን ምን ስልጣን ሊኖረው እንደሚገባ የጠቅላይ ፍርድ ቤት፣ የከፍተኛ ፍርድ ቤት እና የመጀመሪያ ደረጃ ፍርድ ቤት ሶስት ፍርድ ቤቶች ናቸው ያሉት በፌዴራል ፍርድ ቤት። በቀጥታ ክስ እና በይግባኝ ያላቸው ስልጣን የሶስቱ ፍርድ ቤቶች በግልጽ ተመልክቶ ነበር በፊት በነበረው አዋጅ። አሁን በፊት የነበረውን ነገር አንደኛ የተወሰነ ሽግሽጎች ተደርጓል፣ ሁለተኛ ሌላ ፍርድ ቤት እዚህ ስዕል ውስጥ እንዲገባ ተደርጓል። የከተማው አስተዳደር ፍርድ ቤት
የከተማ አስተዳደር ፍርድ ቤት። ስለዚህ አሁን የስልጣን ሽግሽግ የተደረገው ምንድነው? በሶስቱ የፌደራል ፍርድ ቤቶች በየደረጃው ባሉት በጠቅላይ በከፍተኛ በመጀመሪያ ደረጃ ፍርድ ቤቶች እንዲሁም በከተማ ነክ ፍርድ ቤት በከተማ አስተዳደር ፍርድ ቤት። የከተማ አስተዳደር ፍርድ ቤት የሚባሉት እንግዲህ የድሬዳዋና የአዲስ አበባ ከተማ አስተዳደር ፍርድ ቤቶች ናቸው። ስለዚህ አብዛኞቹ ጉዳዮች ምንድነው አሁን አንድ የተከተለው ነገር በወንጀል ጉዳዮች በአዋጁ አንቀጽ 4 እና 5 ላይ ተመለከቱት 4 ላይ መሰረየ ወንጀል ጉዳይ በአዲስ አበባ ከተማና በድሬዳዋ ከተማ የሚፈጸሙ ሌሎች ወንጀሎችም በመሪ ደረጃ የፌደራል ጉዳዮች ሆኖ ነገር ግን በግል አቤቱታ የሚቀርቡ የወንጀል ጉዳዮች የደንብ መተላለፍ ጉዳዮች ከብርበራ መያዝ የእምነት ቃል ዋስትና የጊዜ ቀጠሮ ጋር ያሉ የወንጀል ጉዳዮች ለከተማነክ በከተማ አስተዳደር ፍርድ ቤቶች እንዲታዩ የማድረግ ስልጣን የመስጠት ሁኔታ ነው ያለው። በፍትሐብሔር ጉዳዮችም በአዋጁ አንቀጽ 5 ላይ የተመለከቱት የፍትሐብሔር ጉዳዮችና በአዲስ አበባ ከተማ አስተዳደር በአዲስ አበባና በድሬዳዋ ከተማ ውስጥ ያሉት የፍትሐብሔር ጉዳዮች የፌደራል ጉዳዮች አድርጎ ነገር ግን ከወሳኝ ኩነት መዝገባ ሰነዶች ጋር የተያዘ ከስም ለውጥ ጋር ከባልነትና ሚስትነት ማረጋገጫ በውዝነት ማስረጃ ጋር የከተማ አስተዳደር ከሚያስተዳድራ ቤቶች ጋር ያለው የይዞታና የቤት ክርክሮች እንዲሁም እስከ 500 ሺህ ብር ሊደርሱ የሚችሉ የገንዘብ የውልና የብድር ክርክሮች ለከተማ አስተዳደር ፍርድ ቤት ነው ሰጠው። ባይዞ እስከ 500 ሺህ ብር በፊት የነበረው ጉዳይ ለፌደራል መጀመሪያ ደረጃ ፍርድ ቤት ሰጠ ስልጣን ነበር በአዋጅ 578 ያን ስልጣን አሁን ሽፍት ተደርጎ ለከተማ አስተዳደር ፍርድ ቤት ተሰጥቷል ማለት ነው። ስለዚህ ለከተማ አስተዳደር ፍርድ ቤት በርካታ ጉዳዮች የመስጠት ነገሮች ናቸው ያሉት። በዚህ በኩል ላይ አንድ በወንጀልም በፍትሐብሔር ሽግሽግ ተደርጓል። በየፌደራል ፍርድ ቤት ባሉት ደረጃዎች ደግሞ ምን አይነት ለውጦች ተደርጓል የሚባለው በሚመለከት ታሳቢ ያደረገው አብዛኛው ጉዳይ ወደ ስር ፍርድ ቤት በመጀመሪያ ደረጃ ፍርድ ቤት እንዲሄድና ከፍተኛ ፍርድ ቤት አብዛኛውን በይግባኝ የሚያይበት ሁኔታ ለማድረግ ነው የታሰበው። ለዚህም አንደኛ ከባዋጁ በፍትሐብሔር ስልጣን ከአንቀጽ 5 ላይ ከሀ እስከ ሰ ድረስ ያሉት ጉዳዮች ለፌደራል ከፍተኛ ፍርድ ቤት በቀጥታ ከሀ እስከ ሰ ለፌደራል ከፍተኛ ፍርድ ቤት በቀጥታ ጉዳይ የሚያይ ሆነው ሌሎች ጉዳዮች ወደ መጀመሪያ ደረጃ ፍርድ ቤት እንዲሄዱ። ይሄ ብቻ አይደለም፣ እስከ 10 ሚሊዮን ብር ድረስ የሚደርሱ የገንዘብ ክርክሮች ወደ መጀመሪያ ደረጃ ፍርድ ቤት እንዲሄዱ። ስለዚህ አሁን ከፍተኛ ፍርድ ቤት ላይ የቀሩት ጉዳዮች በአዋጁ ከሀስ ከሰ ያሉት ጉዳዮችና ከ10 ሚሊዮን ብር በላይ ያላቸው የገንዘብ ክርክሮች ብቻ ናቸው ማለት ነው። ስለዚህ አሁን ምንድነው ታሳቢ ተደርጎ ያለው? ከፍተኛ ፍርድ ቤትን አብዛኛው ጉዳዮችን በይግባኝ ሰሚ ችሎትነት እንዲደራጅ፣ አብዛኛው ጉዳይ ደግሞ ወደ መጀመሪያ ደረጃ ፍርድ ቤት እንዲሄድ፣ በፊት መጀመሪያ ደረጃ ፍርድ ቤት ሲያያቸው የነበሩትን ጉዳዮች ደግሞ ወደ ከተማ አስተዳደር ፍርድ ቤት እንዲሄድ በማድረግ በተወሰነ መልኩ የስልጣን ሽግሽግ የማድረጉ ነገር ቅድም ካልነው ለምን ይሄ ነገር ተደረገ የሚለው ነገር ቅድም ያለው የዚህ የፒራሚድ የምናምን ጉዳዮች አብዛኛው በበርካታ ጉዳዮች መታየት ያለበት ትራል ኮርት ብሎ የሚወሰደው የመጀመሪያው ፍርድ ቤት ነው። የመጀመሪያው ፍርድ ቤት ከታየ በኋላ ቀጥቶ ያለው ፍርድ ቤት በይግባኝ ሰሚ ፍርድ ቤት እንዲሆን፣ በይግባኝ ሰሚ ፍርድ ቤት ደግሞ ጉዳዮችን የፍሬ ነገርም ሆነ የህግ ስህተቶችን የማረብ ስልጣን የሚኖረው እዛ አካባቢ ላይ የይግባኝ ሰሚ ፍርድ ቤቶች ካጠናከርን በፊት ወደምንለው ነገር ልንሄድ እንችላለን። ስለዚህ ጠቅላይ ፍርድ ቤቱ በተወሰኑ ጉዳዮች ላይ የማተኩሩን እድል ይኖረዋል። ስለዚህ ለዛም ፋውንዴሽን መሰረትም ሊሆን ይችላል። በአንድ ጊዜ በዛ ሂደት ውስጥ ከምንገባ እንደዚህ አይነት ነገሮች እያደረግን በተግባር የምናያቸው ነገሮች እያየን የህግ ስርዓታችንን ስንገነባ ግን ወደዛኛው አቅጣጫ መሄድ አለብን ብዬ ቅድም ከገለጽኩት ታሳቢ ተደርጎ ነው እንግዲህ እዚህ አካባቢ የስልጣን ሽግሽጎች የተደረጉት ማለት ነው። በጣም ጥሩ። ግን ምናልባት ይሄ ህጉ ሲቀረጽ በተለይ ስልጣኑ ሽፍት ሲሆን አሁን እርግጥ ሌሎች አካሎችን ማናገርና መወያየት የሚጠይቅ ነው። ስልጣኑ ቀላል አይደለም። ወደ ከተማ አስተዳደር የሄደው ስልጣንና በዛ ቆመና ልክ ስልጣን በተሰጣቸው ቆመና ልክ ምናልባት አሁን ማስተናገድ ይችል ይሆን? እንደው ቀደም ብዬ እንደገለጽኩት ሌላ መጠየቅ ያለበት አካል ይኖር ይሆናል። እውነት ነው። እንደው ይሄ ግምት ውስጥ ገብቶ ይሆን? እውነት እንግዲህ አሁን የከተማ አስተዳደር ፍርድ ቤቶች በየክፍለ ከተማው ተደራጅተዋል። ዳኝነት እየተሾሙ ነው። የመንግስት በጀቶች እየተመደበላቸው ነው።
ከባለሙያ መንጻር ጥሩ ጥሩ ባለሙያዎች በዳይነት ሂደቶች እንደሚሳተፉ እኔም አንዳንድ ነገሮች ከመሰማቸው አንዳንድ ከመናደርጋቸው ውይይቶችም እንደዛ አይነት ነገሮች አረዳዳለኝ ነው። እነዚህ ነገሮች የማስተናገድ ክፍተት ይኖርባቸዋል ብዬ አላስብም። ብዙዎቹ ስራዎቻቸውን እየሰሩም በሰበርም እያየናቸው ያሉ ጉዳዮች አሉ በከተማ አስተዳደር በሚወሰኑ ውሳኔዎች ላይ ማለት ነው። ስለዚህ የበለጠ ያ ማለት ግን የበለጠ ኃላፊነት ተጥሎባቸዋል። ከዚህ በፊት በነበረው አይነት ሁኔታ አይደለም። ሞር ስልጣን ማለት ሞር ኃላፊነት ማለት ነው። ዜጎችም ብዙ ነገር ይጠብቃል። ስለዚህ ያንን ታሳቢ አድርጎ እዛ አካባቢ የሚደረጉት ብዙ ስራ በርካታ ስራዎች እንደሚጠበቅባቸው ይታወቃል። ግን ይሄን ያህል አሁን እንደሚባለው እኔ ብዙ ሰዎች ይሄ ስልጣን እንዴት ነው የሆነው ከተማው አስተዳደር ፍርድ ቤት መሰጠቱ ከዜጎች አንጻር እንዴት ነው የታየው የሚሉ ስጋቶችን ሲገልጹ ነው የምሰማው። እኔ ግን ብዙ ስጋት መሆን የለበትም የሚል ሐሳብ ነው ያለኝ። ዞሮ ዞሮ እነሱ ግን ኃላፊነት እንዳለባቸው በቂ ዝግጅት ማድረግ እንዳለባቸው ይሄን ኃላፊነት ለመወጣት ደግሞ እንደሚሰሩም ተማመናለሁ። ዞሮ ዞሮ ግን ይሄ ምንድነው የስልጣን ሽግሽጉ ግን እኛንም ውጤታማ ለማድረግ ለህብረተሰቡም ደግሞ ተደራሽ በሆኑ ጉዳዮች እያንዳንዱ ነገር አንድ ቦታ አጭቆ የሚሄዱ ጉዳይ ከመደረግ የተለያዩ ነገሮችን እዛም ሄዶ አገልግሎቱን እንዲያገኙ እዛ አካባቢ ያለው ክፍተት ካለ ደግሞ አሁንም የፌደራል ጠቅላይ ፍርድ ቤት የከተማ ነክ ፍርድ ቤት የከተማ አስተዳደር ፍርድ ቤት የሚወስናቸው ውሳኔዎችን እንደ ክልል ፍርድ ቤት አይደለም የተመለከተው። እንደ ክልል ፍርድ ቤት ለቴስታን ሁሉንም በከተማ አስተዳደር የሚወስኑ ጉዳዮችን መሰረታዊ የግስተትን የተፈጸመበት የመጨረሻ ውሳኔ እስከሆነ ድረስ ለሰበር ችሎት አቅርቦ የማሳረም ስልጣን ስላል ስቲል ችግሮች ቢኖሩ በዛ መልኩ የመስተካከል እድሉም ይኖራል። በክልል ጠቅላይ ፍርድ ቤቶች አይነት አይደለም የታየው። በዛ አይነት አይደለም የታየው። ከተማ አስተዳደር ፍርድ ቤቶች የሚሰጣቸው ውሳኔዎች እንደማንኛውም የፌደራል ፍርድ ቤት ውሳኔ የመጨረሻው ውሳኔ ከሆነ ውሳኔና የመሰረታዊ የግስተት የተፈጸመበት ከሆነ የፌደራል ጠቅላይ ፍርድ ቤት የማረብ ስልጣን ተሰጥቷልና በዛ መልኩ ስጋቶቹ ሊቀረፉ ይችላሉ የሚል ሐሳብ ነው ያለኝ።